እናንተ ሁለታችሁ በጣም ከኔ ጋር ተጣላላችሁ ሁለታችሁ። እሺ ጋይስ ስለገባችሁ ማለት ነው በጣም አድርገን እናመሰግናለን። በጣም እንወዳችኋለን እና ቆንጆ ስሚ እዚህ ጋር ምንድን ነው? እሺ ስለገባችሁ በጣም አድርገን እናመሰግናለን። እንወዳችኋለን። የቤዚ ሮያል አዲሱ ዘፈኗ የመጀመሪያ የተሰኘው ዘፈኗ በናሆም ሪከርድስ ተለቋል። ገብታችሁ እዩላት። የመጀመሪያ ስራዋ ነው። አበረታቷት ምናምን ቻሌንጁን መሳተፍ ትችላላችሁ። እና ደግሞ ሴሌብሬት እያደረግን ነው። ያው ሴሌብሬት ነገር ነው እና ሻምፖኝ ምናምን ነገር ታደርጋለች። እንካሲዳን አንተ ይነራው እሺ እንዳይታይ እሺ ጋይስ ከዛ ድረስ ታፕታፕ አድርጉ። በቃ ይሄን ይመስላል እና የመጀመሪያ ምርጥ ስራ ነው። በጣም ረጅም ጊዜ ለፋችበት ስራ ነው እና ገብታችሁ እንድታዩላትና እንድታበረታቷት በሮያል ፋሚሊ ስም እንጠይቃለን። ተኩሳል ግርግዳውን በቤት ጋይስ ታፕታፕ ያደርጋችሁ ኢንስታግራም ላይ ደግሞ ያላችሁ ሰዎች ያደርጋችሁ ኤቭሪባዲ እኔ ልጅ ማዘል ነው ያስጠላኝ።
የቤዚ አዲሱ ስራ ነው እና ገብታችሁ እንድታዩላትና እንድታበረታቷት በሮያል ፋሚሊ ወይኔ ጉዴ ወድቃለሁ። በቃ ዛሬ ማለት ጋይስ መልካም ምኞታችሁን ተመኙላት እባካችሁ እና እኛም መልካም ምኞታችንን እንመኝና ፕሮግራማችን እዚህ ግን ምን ላድርገው ወይኔ ብጥብጥ እኮ ነው የምለው ሁሌ በተግሩፉ አድራባሽ አይጠፋም ነው ይከባይ ከፈለች እኔ ጆመታ ይልክበት ምን ሰው በእርግጠኛነት የሚጮኸው ቀስ በል ይቺ ደግሞ ግልጥ አታደርገው። ነፍሰው በመስታወት እየተመለከተ ነው። እሺ ጋይስ ሰው ረብሸናል። 700 ምናምን ሰው እዚህ ያላችሁ ማርቲያው ምን አመላለሰሽ ታ በቃ አንቺ ማ ችግር የለውም ነው ዝጊው እና ይምጣ እዚህ ጋር መጥቶ ያውራኝ ኤኒዌይስ እሺ ለማንኛውም ዊሽ እናድርግና እንዘጋዋለን እኛ ችግር የለውም ነገ ጠዋት እናወራለን ነገ ጠዋት ነው በጠዋት ስለማልነሳ 4 ሰዓት አካባቢ እኛ እናተራቀም ወደን ነው ላይቭ እንደተዘጋ ወርደን ነው ዳኒ ታው እንደዚህ